አሉ። አዲስ አበባ ላይ የደረሱ የትራፊክ አደጋዎችና እንደዚሁም ደግሞ ኦሮሚያ ክልል ላይ የደረሱ የትራፊክ አደጋዎች አሉ። በርግጥ ከወትሮ ከሌላው ቀን በተለይ ኦሮሚያ ላይ ያለው የትራፊክ አደጋ እጅግ የቀነሰ መሆኑን ነው የሚያሳየውና ተመስገን ሊያሰኝ የሚችለው እንግዲህ ምንም አደጋ ባይደርስ ነው ፍላጎታችን። ነገር ግን ፊት ከነበረው የተወሰነ አደጋ የቀነሰበት ሁኔታ አለ። አዲስ አበባ ላይም እንደዚሁ የደረሱ አደጋዎች አሉ። እነሱን እናነሳሳለን። ከዛ ውጪ ዛሬ ጀግናው አትሌታችን ኃይሌ ገብረስላሴ ወደ ደብረ ብርሃን መንገድ ወጣ ብሎ ነበር ትላንትና። በዛ መንገድ ላይ የገጠመው ነገር አለ። ብዙ የመንገድ ነገሮችን እንግዲህ እሱ እየታዘበ ይሄዳል። ነገር ግን ራሱም ላይ አንዳንድ ጊዜ የሚገጥማቸው ነገሮች ደግሞ የሚገርሙ ናቸው። ኃይሌ እንደሚታወቀው መንገድ መጠቀም ብቻ ሳይሆን አንዳንድ ጊዜ መንገድ ሲዘጋጋም ቆሞ የማስተናበር ስራ ሁሉ የሚሰራ የመንገድ ደህንነት ጉዳይ በደንብ የሚገባው ሰው ነው እና ምን ገጠመው ወደዛ ሲሄድ ሲያሽከረክር ሄዶ እያሽከረከረ ነው ሄደው ሲመለስ ግን መኪናው ቆሞ በሌላ መኪና ተመልሶ ወደ አዲስ አበባ መጣው። ምን ገጠመው? ስለዚህ መኪናው ተበላሽቶ ነበር። ምን ገጠመው? እሱ አየር ላይ ገብቶ ያወራናል። በዚያው አጋጣሚ የኢትዮጵያ መንገዶች ባለስልጣን የሥራ ኃላፊዎች የሚመለከታቸው አካላት የሚመለከታቸው ጉዳይ ስለሆነ አሁን ኃይሌ የሚገልጸው ነገር በተሻለ መጠን ክትትል ቢያደርጉና ማረሚያ ማስተካከያ የሚያደርጉት ነገር ቢኖር ጥሩ ነው። እግረ መንገዳችንን ይሄን ግብዣም ነው። ስለዚህ ከመንገዱ ጋር የተያዘ ነው ይኖራል። አዎ ማለት ከንቱን ብዙ ይሰራሉ ከሚለው የተናፈሰ ወሬ ተነስቶ ነው ብዙ እንድንከፈል ይሄኛውን ሶስተኛውን አማራጭ አመጣው ያሉ አሉ። ይሁን መክፈላችን ችግር አለ ብሮም ግን ቀደም ተብሎ ቢነገረን ጥሩ ነበር። በዛ መልክ ተዘጋጅተን ራሳችን አዘጋጅተን ከያዳኑ ከምናስገባት ላይ እየቆጠብን እያስቀመጥን መክፈል እንችል ነበር የሚል ለወደፊቱ ግን ይህ ችግር አይሆንም። ምናልባት አሁን ተነግሮናል በዛ ልክ እንቆጥባለን ወይንም እያስቀመጥን መጨረሻ ላይ ስንጠየቅ እንከፍላለን ያሏሉ። ብዙ ግን ኮምፕሌን የቀረበው አልተመለሰም የተባለው ጥያቄ ግን የቲኦቲ ጉዳይ ነው። ይህን ጉዳይ ስላላወቁ ነው አልጠይቅንም። በርግጥ ያልሰበሰብነውን ቲኦቲ እንዴት ነው ክፈሉ የምንባለው የሚል ተገቢ የሆነ ጥያቄ ነው የጠየቁት። ኢንስፔክተር አንተም በኋላ ደውዬ ነበረ ኃላፊው ያሉት የተቀመጠ በመንግስት ደረጃ ያለ ስታንዳርድ የገቢዎች ስብሰባ ስታንዳርድ ነው ይሄ። በእርግጥ አይከፍሉም ማለት አይቻልም፣ ሊከፍሉ ይችላሉ የሚል መልስ ነው ዋናው ነገር የተሰጠን። ግን ይሄ ገቢ ስብሰባ ማለት ቴክኖሎጂው መስሪያ ቤት ገንዘብ ተመኑን ሲያወጣ በኪሎ ሜትር ይሄን ያህል ብሎ እና ቅድመ ክፍያ ደግሞ ቅድመ ከመነሳት በፊት ይሄን ያህል ብሎ ክፍያውን ሲተምን የቲኤቲውን እዛ ውስጥ ከቷል አልከተተም የመስሪያ ቤቱ ጉዳይ ነው። ከእነሱ ጋር መነጋገር የሚያስፈልገን ነገር ነው። በእርግጥ አሁን ተጠቃሚው አሽከርካሪዎቹ ላያውቁ ይችላሉ። ምንም የሚያውቁት አያውቁም። አይ አንደኛ አያውቁም፣ ሁለተኛ ከተካተተን በግልጽ መነገር ነው። በግልጽ መነገር ያስፈልጋል። በግልጽ ለደንበኛውም መነገር ያስፈልገዋል፣ ለእነሱም መነገር ያስፈልጋል። መካተት አለበት እንደ መንግስት ማለት ይችላል። ምንም ችግር የለውም። ምክንያቱም የትኛውም ሰርቪስ የሚሰጥ ከሆነ መንግስት ደግሞ የራሱን ቫትም ወይንም ቲኦቲም መሰብሰብ ይፈልጋል። መሰብሰብም አለበት በሀገር ስለሆነ ነው። እውነት ነው። ይሰብስቡ፣ ግን መሰብሰብ አለባችሁ ተብሎ መጀመሪያ መነገር አለበት። ከምትሰጡት እያንዳንዱ ሰርቪስ ላይ ወይንም ከምታስገቡት እያንዳንዱ ገቢ ላይ የኔን 10% ህይወት እየጨመራችሁ ተቀበሉልኝ ብሎ መናገር መቻል አለበት። እንደዛ ከሆነ ከተነገራቸው እኮ ይህን የሚያመቻቸው ማን ነው? ያ ድርጅት። አዎ፣ እነፈረስ ናቸው የሚያመቻቸው፣ እነራይድ ናቸው የሚያመቻቸው። ስለዚህ መነሻው 100 ብር ከሆነ ምሳሌ ነው የምሰጠው፣ 100 ብር ከሆነ ቲኦቲውን 10% 10 ብር ጨምሮ መነሻው 110 ብር አድርጎ 100 ብር ወደ ድርጅቱ አስተምሮ ወደ መንግስት ፈሰስ ማድረግ እኮ ነው። ከዛው ከራሱ ወደ አሽከርካሪዎቹም የሚደርስ ነገር አይደለም። ራሱ ካምፓኒው ሰብስቦ ለመንግስት ፈሰስ እንዲያደርግ ማድረግ ይቻላል። ቀላሉም ነገር እኮ እሱ ነው የሚሆነው። እውነት ነው። የሚሰበስበው አካል ከእነሱ ላይ ሰብስቦ የሚያስቀምጡ ተቀማጭ አላል፣ ከዛ ላይ የሚቆርጠው ነገር አላል። የቲዮቲውን ከዛ ላይ እየቆረጠ እኮ መሄድ ነው። እውነት ነው። ከዛ ወደ መንግስት ፈሰስ ማድረግ ይችላል ራሱ። እንዲያውም በተናጠል ከሚሆን እና ከሚበተን
سبسب بلو باند كامباني بقول ببسوس كامباني وش تسبسب وده مجلس في جامعة يدش على حسرار من هنا إن دزي ما ترجعش له نقدر كنا هم من البالتنة جربت من البالتم كامباني وشيم إسكام مكياتهم بينور نورو فاتو هنا متي أوتي بسبسب ونورو ينقرو نبر ما نشوا هني هلا سيدمر فاتي هني هلا هني ترو نبر من نقر مكياتهم يتم ما تسوق ستير يتم يوم سيرفيس تكملكو واغاس تطيق دراسه يوچو لا يالله كبات بفيتين اي ستطيق من يروحال كبات بفيتين يالله نميل وقالك واتو ين يادلم نو ينيا واغا هي نو منغست دمو كزي است ين يال واتو يم تيوت يفلق بال بلاو نمي نغرو اندزي يناغرو نبر كن دالون يتوقال دالون يتوقال كزي بوالا تيوتي سبسبولين وينم يي مسبسب على فينت علباچو كمي قتلو وينم كزين كن جمرو اسبسبالو بيل منغست طرو نو نگرگن بالا فی سرعت سرالای یا از گباچوت گهیلای 10% درمو توی اوتی اصل نام تو ماله درمو کبار نیک کبار نم برم منم ساعت تاو بال تا کمکو ببله ولای نویت یکیالله بال تاو کلیون چلا گن ساعت تاکن او ویم دم آلتا بسه کم ماله ولو ماتا کم میون چلا اورت من داری اینا اگر گلو تمیول نو منو یہ کہ سبوں نگر لے کو اصل ہونا یمین نگر نو گبتوال تو یہ کہ اہون یم سبسب سبسب ای سبسب میلو لے گر لے ارلم کو اس کا ہون بالو نو اگر لے نو اہون تو یہ کہ یمتاو کزی بوالام نو زورو زورو کزی بوالام سبسب مالت کو چال کزی بوالا تیوتی وینم بات سبسب ولی مالت چال منگس گن اس کا ہون بمتاو یتبالو نگر اسو نو ک کمپنی گوار این نگر አንዴ እነሱ ስንዴት አርጎ ነው ወጡት ነው እየጠየቅነው ነው ይያሉ አይ ያኛው ካምፓኒ ራሱ ይሄ የቴክኖሎጂው ካምፓኒ እንዴት ነው እየሰበሰባችሁ ያላችሁት የሚለው ነገር እየተነጋገረን ነው ይሄን አካታችሁ ነው ተመናችሁ ነው ያወጣችሁ ወይስ ከዚህ ውጪ ነው አካቶ ካውጡ ይሄን ተመናቸውን ለተገልጋዩ ህብረተሰብ ወይም ግብ ለግብር ከፋዩ ማሳወቅ ደግሞ የቴክኖሎጂ ግሩፕ ሐላፊነት ነው አይደል አይደለም ኢንስፔክተር አሽከርካሪዎቹ ያሉ ያሉት ወይንም የታክሲዎቹ እነዚህ ሜትር ታክሲዎቹ ባለቤቶቹ ያሉ ያሉት መንግስት ኦሬዲ የጠየቀነው ቲዮት ያምጡ ያለን ነው እኮ አምጡ ካለ በኋላ እነሱን ከጠየቀና ከሰበሰበ በኋላ እንደ ካምፓኒው ጋር ምንነጋገረው መጀመሪያ እኮ ነው ምንነጋገር ያለበት መጀመሪያ ካምፓኒው ጋር ምንነጋገር ነው 10% እየሰበሰብክልኝ ነው ወይ ከዚህ ከምጠይቀው ሂሳብ ላይ ከምሰበስበው ገንዘብ ውስጥ የኔ 10% አለ ወይ ነው ጥያቄው መሆን ያለበት የለም ካለ እሱ ነው እኮ ማለት የለም ካለ በል ከዚህ በኋላ ሰብስብልኝ ነው አይ አለ እስካሁንም ሰብስብ ያለው ካለ ነው ከዛ ወደ አሽከርካሪዎቹ ወይንም ወደ ባለቤቶቹ መጣት ቆም ተገቢ የሚሆነው እንደዛ ነበር አሁን የከፈረሱ ጋር ቀደመ ይያልከኝ ነው እነሱ ተጠይቀናል ይያሉ ነው ባልሰበሰብ ያልሰበሰብ ነው እንቲኦቲ ክፈሉ እየተባለ ነው ነው ይያሉ ያሉ ስለዚህ አሁንም መታሰብ ያለበት እየተሰበሰበ አይደለም ነው እየተሰበሰበ አይደለም ነው ይሰበሰብ ከተባለም ከዚህ በኋላ ባለው ሂሳብ ላይ 10% ይወዲ ተጨምሮ ከዛ እኛም የግድ መስጠት አይጠበቅብንም በእነዚህ ቴክኖሎጂ ኩባንያዎች ራሳቸው ሰብስበው ወደ መንግስት ፈሰስ ማድረግ ይችላሉ በዛ መልኩ ይስተካከልልን የሚል ብዙ አድማጮች ጥያቄ ስለሆነ ነው ይሄን ማንሳት ስለፈለኩ ነው በነገራችን ላይ autosafety.com ላይ ገብታችሁ ወይንም በ9807 ኦኬ ብላችሁ ልካችሁ በምታገኙት ድረገጽ ውስጥ የአውቶሴፍቲ ድረገጽ ነው መረጃዎች አሉ ከዛ ባሻገር አዋጆች ደንቦች መመሪያዎች በሚለው ስር የዚህ የታክስ ስሌቱ ተቀምጧል አዎ የታክስ ስሌቱ ተቀምጧል በነግራችን ላይ ከታክስ ነጻ የሚሆኑ ተሽከርካሪዎችን በተመለከተም የታክስ ነጻ የተመለከቱ አዋጆች እዛ ውስጥ አሉ የዚህ ስሌቱም የግምታዊ ስሌቱም እዛ ውስጥ ተቀምጧል ሲገብታችሁ እንደው ምን ያህል ልንከፍል እንችላለን ግብራችን ምን ያህል ለሚሆነው መጨረሻ ላይ የሚለውን በተመለከተም መረጃ ታገኛላችሁ ይሄ ብቻ አይደለም እያንዳንዱ አሁን ሰው የሥራ ግብር የሚባለውን ነገር ባለ ንብረቶች ያሽከርካሪን ደሞዝ ተአስለተው የሥራ ግብር ለመንግስት መከፈል መቻል አለባቸው እነሱ የገደነው ደሞዝ ስለሚከፍሉ የሥራ ግብር ሁሉም ነው የሥራ ግብር አዎ ሁሉም ነው የሚከፍሉ
من دون ميكافلو بوتيو ميكافلو تاكسي فيرو Andar, Kular, Andar, Taxi, Yazar, Zurunitachi, Fasage, Yemasasalut, in the detail, of course, the detail, the Zost Gabatachu, Yetax Marjochin, even magnet Chilalachin, or Kazavashagar, Kashkarikari, Kashkarigari, Taganayu, eating on mindlets, Marajochin, and the Lipim Taganubas, Dragazano, Itiato Safety.com, Gomu, to Zetanas 07, Kibla Chulakuna. ቤተሰብ ሆኖ መረጃዎችን አግኙ። ለአድማጮቻችን አስተያየት እንሄዳለን። ኦሮሚያ ላይ ሁለት የሞት አደጋዎች እንደተከሰተ ነው የኢንስፔክተር ታደለ ለኝ ሰው የነገሩኝ። በ7/4/2015 ቀን 6 ሰዓት ላይ ምዕራብ ጉጂ ቡሌሆራ ከተማ ቀበሌ ቢያ ቀበሌ የሚባል ነው አፍሪካን አዳጅ ማደያ ፊት ለፊት አንድ ሪቮ የሰሌዳ ቁጥር ኮድ 2A162252 አዲስ አበባ የሆነ ከተማ ውስጥ ነው ወደ መኖሪያ ቤቱ ያሽከረከረ ያለ በጣም ያሳዝናል የሁለት አመት ጻልጅ ከናት ጉያስቶ ይወጣል ሁለት አመት ጻልጅ ህፃኑ ልጅ መንገድ ላይ ነበር ያሽከረከረ ገይቶ የሞት አደጋ ደርሶበታል የሁለት አመት ጻልጅ የዓለም የመንገድ ደህንነት ጉዳይ የሚለው እንደነው አብዛኛው ሟቾች እድሜያቸው ከ15 አመት ከፍ ያሉት ነው። ቀን 6 ሰዓት ላይ እንግዲህ ወደ ሰፈሩ ነው የሚገባው። ግን ህፃን ልጅ እንደው ከቤት ሲወጣ አታዩ? ከቤት ወጥቶ መንገድ ላይ ጎዳና ተዳዳሪዎች ጋር አብሮ ወይንም የኔ ቢጤዎች የሚዟቸው ልጆች አሉ። አሁን ችግሩ እሱ ነው። ደግሞ በየመንገዱ ጎዳና ተዳዳሪዎች ጋር አብሮ ወይንም የኔ ቢጤዎች የሚዟቸው ልጆች አሉ። አሁን ችግሩ እሱ ነው። ደግሞ በየመንገዱ ጎዳና ተዳዳሪዎች ጋር አብሮ ወይንም የኔ ቢጤዎች የሚዟቸው ልጆች አሉ። አሁን ችግሩ እሱ ነ
ولكن هناك اشياء تتعلق بهذه الطريقه عند بوثا لاي هونو ليردو ميچلو بنغر بينور اندو غرا منغداچنا نهم بنا نسام ترو نو ككتما وچ اگن حصاناتوچ ودا منغد است موطاتو بتام كبا نو نا بيتسب نيجوچو بدم متطبق مچالالبت كماكينا سر سلاما يتايو مالنو ሁለተኛው በ8 የደረሰ ነው በ8/4/2015 ከቀኑ 9 ሰዓት አካባቢ ይሄ ደግሞ ምስራቅ ጉጂ ነገሌ ከተማ ውስጥ ነው ቀበሌ 01 ኖክ ማዳያ ፊል ለፊት የደረሰ ነው አንድ ባለ 3 እግር ተሽከርካሪ ማጅ ማለት ባጃጅ ኮዳ 1 22/5/14 ኦሮ ይሆነ ከከተማ ወደ ኬላ ያሽከረከረ ይያለ ነው በፍጥነት ያሽከረከረ ማለት ከፍጥነት በላይ ማሽከረከር ነው በእግረኛ ላይ የሞት አደጋ ያደረሰ መሆኑን የነገሩን ይሄ የኦሮሚያ ነው የአዲስ አበባ ሁለት የሞት አደጋዎች ናቸው ያሉት እሁድ ለት የደረሰው ነው አንዱ ለሚኩራ ክፍለ ከተማ ወረዳ 4 አቦ ቤተክርስቲያን አካባቢ ነው የሰሌዳ ቁጥር 3 30239 አዲስ አበባ የሆነ ዲኤክስ ነው ከ49 ማዞሪያ ወደ ጨርቆስ አደባባይ የሚባል ነው ሲያሽከረክር የሟች ሴት ናቸው መንገዱን አቅጣጫ ጉዞ አቅጣጫቸው አይታወቅም 2:40 ከምሽቱ አካባቢ ያሽከርካሪ ገይቶ የሞት አደጋ አድርሶበታል ነው አድርሶባቸዋል ነው ሌላው ጉለሌ ወረዳ 8 ፖሊስ ክሊኒክ አካባቢ ነው ኮድ 3A57463 አዲስ አበባ የሆነ ፒክአፕ መኪና ነው ወደ ኋላ ያለ ጥንቃቄ በማሽከርከር ቆሞ የነበሩ ሰው ነው ይሄ ደግሞ ወደ ኋላ ሲያሽከረክር የገጨው እንግዲህ እርግጠኛ ነን ግራና ቀኝ መስታወት ያለበት ቦታ ቢሆን ሊያያቸው ይችላል በመሐከል ላይ ማይታዩበት ቦታ ሊሆን ይችላል ማታይበት ቦታ ወደ ኋላ መንደቅ ለዚያውም ምሽት ላይ ነው አንድ ሰዓት ላይ አካባቢ ነው እንግዲህ ማየት ያስፈልጋል ዝም ብሎ ሰው ስቦት በማታይበት ወደ ኋላ መንደት እንዴት ይችላል ቆሞ ብለህ ወርደ ወይም ሰው እንዳይልህ አድርገህ ነው መሆን ያለበት ሰውም ደግሞ እንግዲህ ማችም እርግጠኛ ነኝ መኪና ወደ ኋላ እየመጣ እሱ ወደ ሌላ ቦታ እያየ ነው ማለት ነው አይ አይገጠኝም ነው ይሁን ሰው እኮ የምታየው ነገር አለ ከተማ ውስጥም እኮ የምታየው ነው አንተ ወደ ኋላ መኪና እየፈረፈረ እኮ ነው ለዛው አልወጣልህ ብሎ እየፈረፈረ ከኋላ ይሻገርብሃል ከነካው ምን አታይም እንዴ አይነት ነገር ነው ምላሽ እኔ በእግረኛ ነው የምፈርደው ነገር አችልም ወደ ኋላ የሚሄድ ተሽከርካሪ ሁሌም ቢሆን
أشكره ولا هين يشلال بلو ماسة مشلال. ولا راسنا كم تادنا. راسنا متبك راسنا متادنا. خم بلون ميجاوا بزوجرين يجناي تكونك. مكينا ودوها لا سمتا خم بلون ميجاوا يكون ماي. كل أشكر كاريت أنا كأكدني أنا. كل. لا يشلال نجي كسو. كلا يدمو من أرجو ليد من أرجو يتلك كان. إيه زملو كهالا تشا إسكي زملو ودوها لا ستي. كاميرا خالو مكينا زملو متى أجر كون متى. أجرنا متقريب من هالك بقربات هي تشجر إن دورنا سو كده لا. أجر سير تات سالف تايل. እንግዲህ ካሜራው ላይ ማን ምን ያህል ተጠግቶ አንተ ወደ ኋላ ይርክ ሱስቶ ይያለፈ እንደሆነ አይተ በጣም እኔ በጣም ይዘገን ነው እንደዚህ ታዲያ እንደ እንትግረኛ ባለበት ሀገር ውስጥ በጣም አስቸጋሪ ነው አስቸጋሪ ነው በጣም ያዝና ስጦታውንና ኢንስፔክተር ታደለ ለኝሶን ከአዲስ አበባና ከኦሮሚያ ፖሊስ ለሰጡ መረጃ ከልብ እናመሰግናለን 0940728 ይያለ መሄድ ስልክ ላይ ሰላም ለናንተ ይሁን ዋካችሁን ስለዚህ ጉዳይ ለሚመለከተው አካል አሳውቁልን ሳሪስ 58 ተብሎ የሚጠራው አካባቢ ከአዋሽ ዳቦ ማምረቻ እስከ ቀበሌ መዝናኛ ያለው እግረኛ መንገድ ሙሉ በሙሉ በህገወጥ ድርጊት ተዘግቷል ብዙ ጎረምሳ ጎሚስታ ስራ በእግረኛ መንገድ ላይ ዘግተው ይሰራሉ የጫት ንግድና በእግረኛ መንገድ ተሰብስቦ ጫት የሚቀሙ ሰዎችም ብዙ ናቸው በእግረኛ መንገድ ላይ ምግብ የሚያዘጋጁ ሰዎችም አሉ እግረኛ መንገድ ላይ ምግብ የሚመገቡ ሰዎችም እንደዛው በመንገድ ላይ ተበላሽቶ ከአንድ አመት በላይ የቆሙ መኪኖች ምክንያት ሰዎች በመኪና መንገድ ይሄዳሉ ስለዚህ ይህ ጉዳይ በፍጥነት መስተካከል አለበት 0940 728 ይያለ ምህር ስልክ ነው ካንሳ ነው ግረኛ ጋር እንደው ይሄዳል አብሮ ነገሩ ያው ሳሪስ 58 ተብሎ የሚጠራው አካባቢ ካዋሽ ዳቦ ማምረቻ እስከ ቀበሌ መዝናኛ ያለው ንግረኛ መንገድ አንድ በሉልን ነው በርግጥ አድማጫችን ያን መንገድ አሉ እንጂ ብዙ ግረኛ መንገዶች አሁን ግረኛ መንገድነታቸውን ትተዋል አሁን ይተባሉት ለምን ይዘረዝራቸው ጎሚስታው አገረኛ መንገድ ላይ ነው ያለው ምንም ጥያቄ የለውም ከዚህ ከኛ ይሄው ዘካሩ ያለው ነው ካፌዎቹ አሁን ብዙ ቡና የሚጠጣው ምግብ አንዳንድ በርግጥ ምግብ እዛ በረንዳ ላይ ተደርድሮ የሚወሉት ንፋስ እያገኙ ለመብላት ፈልገው አይደለም አቧራ የበነነባቸው የሚወሉት በነገራችን ላይ ምግብ ቤቶቹ ትንንሽ ስለሆኑ በቆርቆሮ ወይንም በእንትኑስ ኮንቴነር ውስጥ ያሉ ምናምን ትንንሽ ቤቶች ናቸው ዋጋቸውም ተመጣጣኝ ስለሆነ አካባቢው ነው በነገራችን ላይ እዛ ውስጥ የሚበሉ ሰዎች አሁን አንዳንድ ሰው ምናልባት ቀዳህ ተብሎ የሚጠራው ሰው የቀን ሰራተኛው ምናምን ሊመስሉ ይችላል የመንግስት ሰራተኞች ናቸው በነገራችን ላይ ትልልቅ ደሞዝ አለው የሚባል መንግስት ሰራተኛ እዛ ነው የሚበላው ምክንያቱም አሁን እንትኑ መቋቋም ያቃተውም ስለሆነ ማለት ነው ትልቅ ምግብ ቤት ውስጥ ገብተ 500 ብር 600 ብር ለአንድ ምግብ አውጥተ መብላት አሁን የጥቂት ሰዎች እንትን ይሆነ ከባድ ነው አሁን ለብዙ ለማጆሪቲው የመንግስት ሰራተኛ በተለይ ምግብ ሆቴል ውስጥ ገብቶ መብላት በቃ እንደዚህ ይሆነ እነዚህ አይነት ቤቶች ውስጥ ገብተ ካልበላ መቋቋም ስለማይችል እውነት ነው ስለዚህ ያቺ ቤት ደግሞ መችለው ትንሽ ናት ሁለት ሰው ሶስት ሰው የሚችል ቤቶች ናቸው ሰዎች የሚስተናገዱት እግረኛ መንገድ ላይ መጥተው ነው እንግዲህ በራብ ከሚሞት ምን ይደረጋል በመኪና ይሞቱ ታዲያ አንዳንዴ የትኛው ነው እንትኑ ለስታሰቡ በጣም ከባድ ነው የትኛው ይከፋል መራብ ወይንስ መጋለጥ ለአደጋ መጋለጥ አስቸጋሪ ነው ሰላም ሰላም ታምሩ ነኝ የሜትር ታክሲ በተመለከተ ከገቢዎች የወጣው የማስከፈያ ሬት ነዳጅ 32 ብር በነበረበት ጊዜ ነው አሁን ደግሞ 60 ብር ነው 50% ጭማሪ ማለት ነው እና ጭማሪው መሰረት ያደረገ ሬት ማስከፈያ ቢሆን ይሄን እኛም አንስተንላችኋል በነገራችን ላይ በአገር አቀፍ ደረጃ ገንዘብ ሚኒስተር ነው ይሄን ተመን በየጊዜው የሚከልሰው እንዳገር አይደል የተባለው አዎ በየጊዜው የሚከልሰው አዎ እሱ በርግጥ በየአመቱ ሁኔታ ይከልሳሉ ሌላ ጥያቄ ነው በየአመቱ ብቻ ስመከለሱ እነት በቂ ነው ወይ ይሄም ለየ ጥያቄ ነው በየአመቱ ብቻ ነው ወይ መከለስ ያለበት እነት በጣም በክትትልና በተከታታይ በተደጋጋሚ የነገር መከለስ ያለበት ነገር ነው ምክንያቱም ዋጋ የሚጨምረው እዚህ ሀገር አሁን በየቀኑ በየሰዓቱ ሁሉ ይሆነ ነው ጧት ሄደክ ከሰዓት ስትል ሌላ ዋጋ ነው ያገኛ ያለውና ይሄ ነገር በደንብ ሊሰራበት ይገባል የሚል ነገር ነው እኔ እንደው ከዛ ጥያቄ አሁን በደንብ ተመለሰ ብዬ ማስበው ብዙ ሰው ይሌ ነበረው
ካገኘነው ገቢ ላይ በቀጥታ ነው 30% የተጠየቀነው የተባለው ነበር እና ወጫችንን ግንዛቤ ውስጥ አላስገባንም የሚል ነው። አይ እሱ ግንዛቤ ውስጥ ገብቶ እንደውም ከገቢው ውስጥ 70% ወጪ ቢሆን ተብሎ ታስቦ ከቀሪ 30% ትርፍ ነው ተብሎ ከሚገመተው 30% ላይ ነው መንግስት የታሰበው ነው የሚጠይቀው የሚለው ነገር ነው። አሁን አድጋቢ ምላሽ እየተሰጠን ነው። ከዛ ባሻገር በየጊዜው እንትኑ እየጨመረ ነው የሚሄደው። ምንም ጥያቄ የለውም። እሱ ብቻም ሳይሆን ይሄ 10% ቲዮት የተባለው ነገር ግልጽ አይደለም። እሱ ታሳቢ ቢሆን ጥሩ ነው። ግልጽ አይደለም። በደንብም ሊታሰብበት ይገባል። የውነት ነው። አሽከርካሪዎቹም ሆነ ባለቤቶቹ ምንም ባ ያልሰበሰቡት ነገር መጠየቅ የለባቸው። መሰብሰብ ካለባቸው ከዚህን ጊዜ ጀምሮ ሰብስቡ። የምትጠይቁት ገንዘብ ላይ የኔን 10% ጨምራችሁ ጠይቁ አስከፍሉ ብሎ ለምዱ ስለሌለ እኮ ነው። አሁን ምን መሰለ አይ ለምዱ ስለሌለ ለምዱ ስለሌለ ማለት የተቀመጠ ህግ አለ። ምንም ጥያቄ የለም። ህጉን ግን ሁሌ አሁን ነጋዴ ሆኖ በየእንትኑ ያለ ሰው ያቋል። ነጋዴው ቢዝነሱ ይሆነው በየጊዜው ግብሩ ነው ይከፍላል። እንትን እኮ ነው ይሄ ግብር አሰባሰቡ ጉዳይ አዲስ ስለሆነ ግብር አሰባሰቡን ጉዳይ ገብቶኛል። አዲስ ስለሆነ ይሄ ይሄ አገልግሎቱም እኮ አዲስ ነው። አሁን ቅርብ ዘመን የመጣ ነው። እሱም አዲስ ስለሆነ ትራንስፖርት ላይ ኖርማሊ ስለማይሰበሰብ ታክስ ስለማይሰበሰብ አሁን ይሄን ማሳወቅ ማስተማር እንዴት አድርጎ መሰብሰብ እንዳለባቸው እንዴት አድርጎ መያዝ እንዳለባቸው ብለም ገልጾ ከዛ በኋላ ከዚህ ፊክስ ደግሞ በጣም ቀላል ነገር እኮ ነው። ከዚህ ቀን ጀምሮ ግን ቀኑን መናገር ነው ዋናው። ያለፈውን ያላገኛችሁትን ያልወሰዳችሁትን አምጡ ከሚል ከምንባል ከዚህ በኋላ ሰብስቡልኝ ማለት ይቻላል ነው እኮ። ከዚህ በኋላ ሰብስቡልኝ ማለት ይቻላል ነው የእንትኖችም ጥያቄ። ሰላማዊ ሴፍቲዎች እኔም የሁለት አመት ህፃን ልጅ ሰፈር ውስጥ ከእይታዬ ውጭ ገብቶብኝ በፈጣሪ እርዳታ መለስተኛ ጉዳት ቢዳረግም አሁን ግን በህክምና ሪፖርት ሙሉ ለሙሉ መዳኑ ተረጋግጧል። ሆኖም ግን መንጃ ፈቃዴ ለ6 ወር ታግዶብኛል። አግባብ ነው ብሎ በ09 30-29-03 እያለ የሚሄድ ስልክ ላይ የአደጋ ጉዳይ ሁለቱንም ወገን እንዴት አድርጎ እንደሚጎዳ ይሄ ሰው ቤተሰብ የሚያስተዳድር ነው። አስብ፣ 6 ወር መንጃ ፈቃዱን አጣማለ፣ 6 ወር ስራ የለውም። ከእጅ ወደ ስራ የለውም። በሽፍርና በአሽከርካሪነት የሚተዳደር ከሆነ 6 ወር ቤተሰብ የሚበላው የሚጠጣው ነገር የለውም። 6 ወር ብቻማ አይሆንም እኮ በነገራችን ላይ። ከ6 ወርም በኋላ እኮ የሆነ ሂደት አለ። ስልጠናው አለ፣ ስልጠናው አለ፣ ምን አለ፣ ስራ መፈለጉስ ዝም ብሎ የተኮ ስራ እኮ ቁጭ ብሎ እንትን አይጠብቅም። ሌላ ሰው እኮ እየሰራበት ነው። ስለዚህ ሌላ ስራ ደግሞ የምፈልጉ አለ። የሁለቱም ነው ችግሩ የሚሆነው። አውቶ ሴፍቲን እያደመጣችሁ ነው ተወዳጁ ብስራት ኤፍኤም 101.1 ላይ ምስራቅ መልእክቶችን አስደምጠን እንመለስ። እንዳለው ጀግናችን አትሌት ኃይሌ ገብረስላሴ በቀጥታ መስመር ላይ ገብቶ እንደው ሰሞኑን ወደ ደብረ ብርሃን ነው መስመር ላይ ከዚህ ከመንገድ ጋር የተገናኘ የገጠመው ነገር አለና እስኪ ያጫውተን ኃይልዬ። እንግዲህ አንተ ያው አንተ የምንለው ጀግና አንተ ነው የሚባለው፣ ምንም ጥያቄ የለውም። እናንቱ እናርቀው አንቱ ካልን እናረቃለን። እና ስለዚህ በተለይ ደግሞ የመንገድ ባለሙያ ነው ሆነ ለመናገር እኔ ስለ መንገድ ደህንነት እናንተ የሚቆረቆሩም ሰው ያለ አይመስለኝም። እና እንደው የመንገዶች ባለስልጣን የሆነ አንድ ስልጣን ቢሰጥ ጥሩ ነበር። አንዳንድ ይሰጡ እነሱ ስልጣን ይቅርብኝና አብረን በጋራ ያው የሁላችንም ስራ ስለሆነ በጋራ ሰራ ብዬ ነው። እውነት ነው። ምንድን ነው ውስጥ የገጠመ? ትላንትና በአጋጣሚ ስደውልልኝ በመኪና ሄደህ እንደገና በሊፍት ተመለስክ አሉ። በሊፍት ሌላ ሰው ሊፍት ሰጥቶኝ ተመለስኩ። የኔ ሁለቱንም የፊት መኪና ሾካር ዘርበር ሰበርኩ። የሰበርኩት እንግዲህ ተጠያቂ ካለ ሸኑ አለፍ ብሎ በአማራ ክልል ስፒድ ብሬከር ሰርተዋል። እኔ ደግሞ አንድ ወር ሆነኛል ደብረ ብርሃን ፕሮጀክት ስላለኝ እየተመላለሱ አላየሁትም። በቃ ሰማይ አውጥቶ መሬት አፈረጠኝ። የመጀመሪያ በቃ ሲፈርጥ ሁለቱ ሾለከ እንግዲህ ወደ 2,054,000 ብር ሊያሁን በበፊት ዋጋ ነው። አሁን ከዚህም በላይ ነው የሚሆነው። እንግዲህ ይሄንን ስፔር ፓርት ማን እንደሚከፍል አላውቅም። ዛኔ ብለው በእውነት መንገዶች ባለስልጣን ይህንን አውቆታል ወይ? አንደኛ ስፒድ ብሬከሮች ሲሰሩ ምልክት እንኳን ምን አለ ቢኖርባቸው? ወይ ቀለም መሬታቸው ለመቀባት ነው ያለበት፣ ወይ ደግሞ ምልክት አለያ መሰራት የለባቸው። አጋጣሚ ሆኖ እኔ በጨለማ ነው እየነዳው የነበረው እና ይሄ ነገር በእውነት ትንሽ ዲሳፖይንትድ አድርጎኛል። እንደውም ሌሎቹም ልክ እኔ መኪናን ካቆምኩ በኋላ ሁሉም እየመጣ ኃይሌ የሚነግርልን ጠፋ፣ ማን ይስማል? እኛም ያው መኪናችን በሙሉ ተሰባበረ፣ ይሄ በቃ ፕሮፌሽናል የማይለኝ የለም ነበረ። ባይገርምክ ምክንያት
ሪሊ ነገሩ ስታዩ በጣም ሪሊ ኢሪቴት የሚያደርግ ነው። ዞሮ ዞሮ እኔ የማላችሁ ይሄን ነገር ምን አለ መንገዶች አስተውሎታል። ዝም ብሎ ብቻ አንድ ቦታ ከላይ ተገጨ ተብሎ ወይንም ደግሞ ከላይ አደጋ ተደረሰ ተብሎ አደጋ ይደርሳል ሁሉ ጊዜ። ግን ሌላ አደጋ ደግሞ ማናየው እዛ መንገድ ላይ የሚገጭ ሰው ትላንትና ቆዚ ቦታ ሰው ተገጨ ተገደለ ይባላል። ግን በየቤቱ እኛና እናንተ ማናቀው በቀን ብዙ ሺዎች ያልቃሉ። ወደ መውለድ የሚሄዱ ሊሆን ይችላል፣ በመዘግየታቸው ሊሆን ይችላል፣ በሕክምና ቶሎ ባለመምጣታቸው ሊሆን ይችላል። እና ግን እኛ የምናየው ሰው ስለተገጨ በቃ መኪና እኮ እኔ ከዚህ በፊት እንደው በእናንተ ፕሮግራም ገብቼ ነግሬያለሁ። በቃ አደጋ የማያደርስ መኪና አንድ መኪና ብቻ ነው። የአርባ ዓመት አሽከርክሮ አድግ ሰው አልገጨዋል። ምን ታሽከረክራለ ሲሉ ትሩሏል። እና አንድ መንገድ ሲሰራ አንድ መንገድ 80 ኪሎ ሜትር ሲሄድ ህብረተሰቡ ኑሮውን በደንብ አሳልጦ በደንብ ፈጥኖ እንዲጨርስ ነው። ዓለም በሙሉ በፍጥነት ላይ ነው ያለችው። በፍጥነት ላይ ያልተከናወነ ስራ አይደለም። ድሯችን እንደዚህ ሰማይ ያደረሰው ሎጂስቲክ ማወቅ አለብን። ማንኛውም ምርት ከፍተኛ ዋጋ እየተከፈለበት ያለው ለሎጂስቲክ ነው። ያ ሎጂስቲክ ማለት ትራንስፖርት ነው። ሙዝ እንትን 40 ምንጭ ላይ በ20 ብር ከማሳ እየተሸጠ እዚህ እንዴት ነው 60-70 ብር የሚገባው? ምክንያቱም ምንድን ነው? ሎጂስቲክ ነው። ሎጂስቲክ ደግሞ ሲባል የመንገዶች ሁኔታ፣ የጸጥታ ሁኔታ፣ በየመንገዱ ያለባቸው ፍተሻ፣ በየመንገዱ ያለው ትራፊክ የሚቀጣቸው፣ ይህንን ሁሉ ታሳቢ አድርገው ነው ቻርጅ የሚያደርግ። ስለዚህ እዚህ ተጠቃሚው ላይ አዲስ አበባ ሲደርስ ዋጋው 3-4 እጥፍ እየሆነ ያለው ለዚህ ነው የተቸገርነው። ስለዚህ አጋጣሚ ሆኖ የእኛ መቼት በሙሉ መንገንትኖቻችን ከተሞቻችን መንገድ ተከትለው ነው እየተሰሩ ያሉ መሆን የሌለበት ነገር ከሆነ እነሱ ላይ ትንሽ ጫና እያደረጉ እንስሶቻቸው ወደዚህ እንዳይወጡ አንዳንድ ነገሮችን እንትን እያደረጉ ካልተሄደ እንዴት አድርጎ ነው ሀገሪቷ መንገድ ቢሊየን አውጥታ ሰርታ እኛ በምንፈልገው? እኔ አሁን አንዱ ቶሎ ሄጄ መመለስ ያለብኝ ሰው ነው። በአንድ ወሩ ባልሞላ ጊዜ ውስጥ አሁን በተሰራው ስፒድ ብሬከር ምክንያት እንግዲህ አስበው፣ ይሄ ነገር ተሰበረ። ስመለስም ያለው ባይገርም ሰዓት ምን ያህል እንደበላው በፊት ቶሎ ደርሼ የምመጣው ኦልሬዲ፣ እርግጥ እንግዲህ መኪናውም የሌላም ሰው ስለሆነ ነው መሰለኝ ቶሎ መድረስ አልቻልኩም። እና እንደዚህ ስፒድ ብሬከር መብለን ካር ብሬከር እየሆነ ምንም ምልክቶች በሌሉበት ደግሞ ሁሉም በየሰፈሩ በራሱ ፍቃድ የሚያደርግ ከሆነ ትክክል አይደለም። ቢደረግ እንኳን አስፈላጊ ከሆነ በከተሞች ላይ ፕሮፌሽናል በሆነ ለባጃጆች ይመቻሉ፣ ለምትን ለብሉ ይመቻሉ፣ ለአውቶቡሶች ይመቻሉ። ይሄ ሁሉ መታሰብ አለበት። አለ አዴኖ ዘዴ ማን ነው ባክፋየር አድርጎ ድሃው ላይ ነው ይሄ የሚቻለው? ይህንን ነገር እወቁበት። ከዚህ በፊት እኔ ምን እንደው ለምሳሌ አላሁን እዚህ እጅ አዲስ አበባ ውስጥ ስለ ስፒድ እንነጋገር ነበር። ወደ ከጎሮ ወደ ትሪቱ መሄጃ መንገድ ላይ እንዴ እኛ ሀገሪቷ እኮ በቅጣት በሹፌር እንቀተል እኮ አይደለም ባጀታችንን ያስተካከሉ። ያ መንገድ እኮ የተሰራው 50 ኪሎ ሜትር መኪናውን ዝም ብዬ ነዳጅን ባልሰጠው 50 ኪሎ ሜትር ይሄዳል። 55 ይሄዳል፣ 56 ይሄዳል እያለን ሹፌሮቹን የምንቀጣ ከሆነ በቃ አንደኛ ሹፌር መንገድ ላይ እንዲቀጣ ባይደረግ ለምንም ያልከኝ እንደሆነ ሹፌር መንገድ ላይ የሚቀጣ ከሆነ አንደኛ ህዝብ የጫነ ሹፌር ልክ ሚዲት ሊቀጣው በቃ እንዳትነዳ ብትለው ይሻላል። አሊያ ብሄቨሩ ይባላል ተመሳይቶ ይሄዳል። ለሌላ አደጋ ነው የሚዳረግ። እነዚህ ነገሮች እናስተውልባቸው። እነዚህ ነገሮች ስናሳልፍ ነው በቃ በየአንድ ኪሎ ሜትሩ ትራፊክ ፖሊሶች ስላቆምክ አደጋን ተከላከልክ ማለት አይደለም። እንደውም ጭራሽ የባሰ ሹፌሩ ስጋት ይገባዋል። አውቅ አየኝ አላየኝ እያለ እንደው ዛሬ ሊቀጣኝ ነው እያለ አየ። እነዚህ ሁሉ ኢምፓክታቸው መጨረሻ ድሃው ላይ ነው። 80 ኪሎ ሜትር በሰዓት ይኬዳል እየተባለ ያለው መንገዶች አሁን 80 ኪሎ ሜትር ሊኬድ የሚችለው አሁን ይሄ አዳማ ፍጥነትና የትን ፍጥነት ነው። እንዲያውም አዳማም ላይ የራሱ የሆነ ችግር አለ። እንሰሶች እኮ መሀል ነው ያሉ እየገቡ ነው። አዎ እንሰሶች የዛማ የዚህ ወደ እንትን ወደ ዝዋ የሚሄደውማ መንገድ ልነግርህ አልችልም። ማቋረጃ ሁሉ ሆኗል። እነዚህ ሁሉ ጥንቃቄ እያደረግን እንድንሄድባቸው እንደው የመንገዶች ባለስልጣን እንደው በዚህ አጋጣሚ ባካችሁ የምትነግሩልን እነዚህ ነገሮች ባካችሁ፣ ሹፌርን መቅጣት ኦኬ፣ ሹፌር ያጠፋ አይቀጣ ይቀጣ፣ ግን ሲቀጣ አግባብ ይኑረው፣ በሄቤሩን እንዲያስተካክል ማድረግ እንዲማር ማድረግ። እንትኖች መስሪያ ቤቶች ደግሞ ምናልባት የቅጣት ገንዘብ በማናር አለባችሁ ብዙ ሚሊዮን መሰብሰብ አለብን ካል ይሄ ስህተት ነው፣ አይሁን። ምክንያቱም ሀገሪቷ በተዘዋዋሪ ብዙዎች ልታጣ ስለምትችል እና ይህንን ነገር
ሞር እናስተውልበት እዚህ ከተማችን ውስጥ እንግዲህ ከየቶሎቶሎ ልሂድልን እዚህ ከተማችን ውስጥ አሁን ለምሳሌ ከፍተኛ የሆነ ትራፊክ መጨናነቅ አለ አንዱ ያላስተዋልነው ነገር ሁላችንም ጠዋት ማታ ምን ጀብጀብ ምንለው ለማኪና ላይ ማኪና 10% እና 5% የማይሞላው የከተማው ኗሪ ነው ያለው እግረኛ መንገድ የለንም እግረኛ መንገዳችን ቢኖርም እግረኛ መንገድ አፈሶበታል ጠጠር ድንጋይ ያልፈሰሰበት ነገር የለም ማን ነው ኃላፊነት እኔ ለዚህ ቀላል ነው ምናልባት ከተማ መስተዳደሩ ይሄንን እንትን የሚያስተውል ከሆነ በቃ እያንዳንዱ ህንፃ ቤትም ሊሆን ይችላል በየፍለፊቱ ያለው ማጽዳት መቻል አለበት የፈሰሳሽዋም ካለ ማስተረቅ አለ እሱ ላይ ኮምፕሮማይዝ አታት ልትቀጣው ይገባል አሸዋ ፍሰት እግረኛ ከልክልሃል ጠጠር ደፍተክ እንደገና ደግሞ ያልተገባ ንግድ አካሂድበታል እዚህ ላይ ደግሞ ወጣ ብለህ አጥረህ አንተ ለሻይ መሸጫ ካድርገህ እግረኛ መንገዱ ከልክለሃል ይህንን ስናደርግና ስናጠደው ሁሉ የፈለገው ቦታ መድረስ ይችላል አሁን እግረኛ መንገዶች ላይ አይታችሁ ሆነ በየቦታው ተቆፋፍረው ማን ኃላፊነት እዛ ላይ በቃ ይህንን መንትንትን ብሎ ይሄ ኃላፊነት የሚወስድ ሁሌ በቃ ይሄ መንገድ ይሄ እግረኛ መንገድ ከምንም በላይ ፕራዮሪቲ ስቶ በቃ እግረኛ መንገድ ሁሌ ክሊን ይሁን እማ ይሁን ከሆነ ደግሞ አንደኛውን መስመር ለእግረኛ እንዝጋው ያው አዋጭ ነው የምነግራቸው ያዋጣል አንደኛውን መስመር አሁን ይሄ የአውቶቡስ መስመር ብለን እንትን ከልክለናል አይደለም እሱ ኢፌክቲቭ አይደለም ሲጀመር የአውቶቡስ መስመር እንደዛ አይነት አይሰራም ምክንያቱም ታክሲም ዳር ወጥቶ ያቆማል እሱን ወደዚህ እንትን ላለው ሲል አውቶቡሱ ሲዞር ሌላ ችግር ይፈጥራል እሱን ከምናደርግ በቃ ለእግረኛ እንዝጋውና ሁሉም በእንትን ይሂድ እኔ በእርግጠኝነት አንድ ሰው ተነስቶ አሁን ከመገናኛ ወደ መስቀል አደባባይ በእግሩ ሊሄድ ይችላል እግረኛ መንገድ በጣም ከተሳለጠለት ችግሩ ምንድን ነው ትንሽ እንደሄደ አሸዋ ነው ጠጠር ነው እንደገና ቱቦ ተቆፍሯል እንደገና ምናምን ይህንን እንደዚህ ብናደርግ በአጠቃላይ ግን ይሄ በክፍለ ሀገር ላይ የሚደረጉ ነገሮች ፌዴራል እንትና የሚቆጣጠር የፌደራል መንገዶች ላይ የፌደራል መንገዶች ባለስልጣን ይቆጣጠራል። በቃ ግን ሸገሩ ወየከተማው ሲሆን ደግሞ እኔ እንጃ የፌደራል መንገዶችም የሚቆጣጠር አይመስልም የከተማ አስተዳደሩ እዛም የሚመለከተው መግቢያ መውጫ ላይ እንደፈለገ መንገዱን ቆፍሮ ስፒድ ብሬከር ነው ብሎ የሆነ ነገር ሲሰራ ነው የሚታየው። ይሄ እኮ ትልቅ እኮ አሁን አንዳንድ ቦታ አንዳንድ ከተማ ማን ነው በቃ እዚህ ዝም ብሎ ሰፈሩ ይመስለዋል እንዴ? ይሄ ስንት ቢሊዮን ወጥቶ የተሰራ መንገድ ላይ ይሄን አልታት ተራራ የሚያክል ደግሞ እኔም እንደሰማሁት መቼስ ማማት አይሆንብኝ በዚህ በእንትን በስልክ እንትን የሚበላበት አለ እንደሱ ሲሰራ በቃ የሆነች ነገር ይኖራል ማጣፈጫ ነገር አይታወቅማ ምን ያህል ገንዘብ ስናስወጣ አይታወቅም ፕሮፌሽናል አይደለም እና ብቻ መንገዶቻችን ጥሩ መንገዶች የተሰሩ መንገዶች አሉ ጥሩ ፌደራል ገብትን መንገዶች ብዙ መንገዶች ከፍተዋል ግን የመገልገል ሁኔታ በጣም ቀረዋል በአላፊነት አንዳንድ ጊዜ የሰፈሩ ሰው ሁሉ አላፊ እንዲሆን የመንገድ ምልክቶችን እንደው ዝም ብሎ እያነሳል ይሄ ያበራልኛል እዚህ መኪና ላይ ሲያበራ እንዳየሁት እንዳይል ህብረተሰቡ የዛ አካባቢ ይችን እንትን እዚህ ጋር የተከልኳትን ኋላ ነግሬያለሁ እናንተ ሰፈር ልጆች ልትጠብቁ ይገባችኋል ምክንያቱም አንዳንዴ ጊዜ እኔ ሁላችንም ትራፊክ አያላየ እዚህ ቦታ ከርብ አለ እዚህ ቦታ እንትን አለ እያልን በምልክት ነው እንጂ በአይምሯችን ምንሄደው ምልክቶች በአብዛኛው እየተነቀሉ ሄደዋል እና እነዚህ ላይ ግን የምናደርግ ለማለት በጣም እኔ እንደው በአጠቃላይ ብቻ እንደው የዚህ መንገዶች ጉዳይ ፌዴራል ሲቆጣጠር ይህ ስፒድ ጉዳይ ባካችሁ እንደው ወጣችሁ የስፒድ እንትን ብቻ ለመናገሩ መደዳውን መቅጣት አምሶሪ የኛን ቀጣው ውድቀት እየፈጠርን ያለ ነው ፈተኛ ላይ ከክፍለ ሀገር የሚመጡ ሸቀጦች እዚህ ሲወደዱ አንተ እዚህ ጣጥቼ ገባው ይሄን አል ብለህ ስትል ለቤት ደግሞ አስቤዛ በሶስት እና በአራት ጥፍ ሆኖ ብለህ ስትመጣ ምንድን ወደ ምንም ህዝብ አይዘ እና በተቻለ መጠን እናሳሰው ምክንያቱም ትራንስፖርት በጣም አመሰግናችኋል የሀገሪቷ ወይም ደግሞ የዓለም ትልቅ ማሳለጫ መንገድ ትራንስፖርት ነው ለሁሉ ከማምረትም በላይ የግብርና ምርትም በላይ የኢንዱስትሪ ምርትም በላይ ትራንስፖርት ሞስት ኢምፖርታንት ፓርት ነው። ለምንድን ነው ስለ ወደብ ጠዋት ማታ የምናወራው? ምክንያቱም ማሳለጫችን እሱ ስለሆነ ነው። እና ብቻ በአጠቃላይ የእናንተ ፕሮግራም ሁሉ ጊዜ እኔ ወደዋለሁ። ዛሬ እንግዲህ ምናልባት የእናንተን ፕሮግራም ባይመቸውም እኔ ይሄንን ማስተላለፍ ስላለብኝ ለሚመለከተው ክፍል አድርሱልኝ ብዬ እኔ ትላንትናም
ያው ብቻ ዞሮ ዞሮ የመኪናን ዋጋ ማን እንደሚከፍል ነው። አንድ ነገር ግን እንገራችሁ፣ ውጪ ቢሆን ተጠያቂ የሚሆን አካል አለ። ተጠያቂ የሚሆን አካል አለ። በቃ ወላጅ ሀገር ቢሆን ያሚቴን ሁሉ በሙሉ ያበራው ልክ እንደነበተን ስፒድ ብሬከር አድርገክ ይሄ ማለት ነው እንደ ቴካ አድርጉ ለማንኛውም ውጪ እንደተሰራ ሁነት ነው ሁነት ነው ተጠያቂነት አለ ተጠያቂነት መኖር አለበት ሌላው ደግሞ አንድ ነገር ልጨምርና ልውጣ እያንዳንዱ ኮንትራክተር ስንት ጊዜ ውሃ ያከፈከፈው በጣም ነው የምናመሰግነው ሻለቃ ኃይሌ ገብረስላሴ ጀግናችን፣ ሁልጊዜም የኛ ፕሮግራም ተከታታይም መረጃም ሰጪ ነው። በጣም ነው የምናመሰግነው። እንግዲህ ምላሽ ያገኛል ብለን እናምናለን እኛም። እኔም እጠብቃለሁ። አመሰግናለሁ። መልካም ቀን። ሰላም አለኝ። አውቶ ሴፍቲን እያደመጣችሁ ነው ተወዳጁ ብስራት ፌም 101.1 ላይ። ምናልባት አውቶ ሴፍቲ ፕሮግራሙ ካመለጣችሁ በኢትዮ አውቶ ሴፍቲ ዶት ኮም ገብታችሁ ማየት ትችላላችሁ። ከዛ ባሻገር 9807 ላይ ዊኪ ብላችሁ በመላክም ቤተሰብ መሆን ትችላላችሁ። ከሬዲዮ ባሻገር መረጃዎችንም ታገኛላችሁ። ስለ አሽከርካሪ፣ ተሽከርካሪ፣ ስለ ኢንሹራንስ፣ ቦሎ፣ ሁሉንም አይነት መረጃዎች፣ በተለይ ደግሞ ተማሪዎች የትኛው መንጃ ፍቃድ፣ የመንጃ ፍቃድ ደረጃዎችን፣ እያንዳንዱ የሚያስፈልገው የትምህርት ደረጃ፣ እድሜ፣ የመንጃ ፍቃድ መማሪያ መጽሐፍትን፣ ሁሉን የሚያካትቱ ደግሞ ፈተናዎች፣ የፈተና ጥያቄዎችንም፣ ሁሉም አይነት የፈተና ጥያቄዎችን በገፍ ማግኘት ይችላላችሁ። ሻለቃ ኃይሌ ገብረስላሴ ወርዶ ሁሉ ያስተናግዳል። መንገድ ሲዘጋጋ ወርዶ ሁሉ ነው የሚያስተናግደው። አንዳንዴ መፈጠር ይፈልጋል። በነገራችን አንዳንዶቻችን ምን አገባ የሚል ነው። ምን አገባኝ ነው የተፈጠር ነው። አንተ ብቻ ተሽሎክልከ እንደምን ብለህ ለማለት ነው። ራስህን ማምለጥ ለማለት የለም እኮ ቆሜ የችኛውን መኪና ቆይ እስቲ ላሳልፍና እኔም ወደዚህ ጋር አስከፍቼ እስቲ ላልፍ። የሆነ ትንፍስ አእምሮ ይፈልጋል። ይሄ መፈጠርን መልካም ላይ ማን ነው የሰማሁት? የሆነ ወግ ላይ ነው የሰማሁት። ብቻ የሆነ ሰው ምን ሲል ሰማሁት መሰለ፣ ምን የመሳሰሉ በሚሊዮን የሚቆጠሩ በሚሊዮን የሚገዙ መኪኖችን የያዙ ምሁራን፣ ትልልቅ የስራ ኃላፊዎች፣ ትልልቅ ቤተሰብ አስተዳዳሪዎች መኪና ይዘው ወጥተው የሆነ መስቀለኛ መንገድ ላይ ወይ መብራት ጠፍቶ ወይንም ደግሞ ትራፊክ የለም አንዱ አንዱን አላሳልፍም እያለ ሁሉም ቆሙ እየተሰዳደ እየተሻሸቀ፣ እዚህ ገባ የማትለው ጨበሬ ዱርዬ መጥቶ ፈታቶት ሄደ። ፈታቶት አስተናግዶት ሄዳለ። እችን እኔ ሁሌ የምመለው እኮ ነገር እኮ ነው። በጣም አስበው አላቅም። ታያለህ እኮ ሁሌ ግን አስበው አታቅም። ሁሌ ሙለው ነው። ይህ መንገድ ላይ ያለንን ማንነት እኮ ነው የሚያሳየዋል። በጣም አይልሻን ከልብ ነው እናመሰግነው። እናመሰግናለን። ዞሮ ዞሮ ግን መስተካከል አለባቸው። እውነት ነው የዚህ ስፒድ ብሬክ ጉዳይ አንዳንድ ቦታ ላይ አያስፈልግም። አይደለም ከተማችን ውስጥ ቦታ ላይ የሚያስፈልግባቸው ቦታዎች አሉ። በጣም አስፈሪ የሆነ ውጤታማ የሆነ የእውነትም አደጋ ነው የተከላከለ ቦታዎች አሉ። ለዚያውም ደግሞ ዘመናዊ ሆነው ተሰርቶ ስታንዳርዳቸውን የጠበቁ በጣም አሪፍ የሆነ
ነገር ግን እንደ ቦታ ላይ ደግሞ በቃ አንደኛ የሆነ ነገሮች ናቸው ቆይ እንትኑም እኮ ነው ቦታውም አሹ ምንም እግረኛ መንገድ የሚያቋርጥበት ቦታ የሌለበት አዎ መንገዱም ከርቭ ያልሆነበት እግረኛ ጫና እንደውም ይለ እግረኛ መኪና የመኪና መንገዱ ከላይና ከታች ነው ወደታች እንኳን ይሄዳል ብለማል ከላይና ከታች ተለየበት የሆነበት ቦታ ላይ አንድ ቦታ ላይ ለም ተሰራ እዚህ ጋር ብለብትል ምጥያቄ ይሆንባል እኔ ሙያተኛ ነኝ አንተ ነው ይመስልኛል ይባለፈው ምን አየው መስለኝ እኔ አንድ አንድ ቦታ እንደውም የክፍለ ከተማ በጀት ነው ይመስልኛል አይደለው እንዳለው እኮ ነው መበያም ነገር ነች አይነት ነገር ምን አየው መስለኝ እንዳጋጣሚ ተስላለኝ ነው ሰሚት ኮንዶሚኒየም ውስጥ ለሆነ ጉዳይ ሄዳል እና የሆነ ውስጥ ለውስጥ ነው ያው አስፋልት ነው አክቹሊ ሁሉም ኮንዶሚኒየም ውስጥ አስፋልት ነውና በአንድ ስጋ ቤት ማትግስቱ ታገሱ ምናም እንደዚህ የሚል ስጋ ቤት ያነበብኩ ነው ብቻ ሲሄድ የነበረው ሴድ ቁልቁለት ስለነበር አለ ስፒድ ብሬከር ኦኬ ቁልቁለት ስለሆነ ነው በያሰብኩኝ ዞሬ የሆነ ቦታ ደርሼ ዞሬ ስመለስ ዳገቱ ላይም ስፒድ ብሬከር አለ እንዴ ምን ማለት ነው እንዴ እዛ ውስጥ የሚኖሩ ሰዎች መቼም ይሄ ሲሰራ ሳይሆን እንዲዝም እንደሚሉ አላውቅም ዳገት ላይ ስፒድ ብሬከር መስራት ማለት ምን ማለት ነው መኪናው ራሱ በራሱ ግዜ ፍጥነት ሊቀንስ ይችላል በቃ ዳገት ላይ ቆስ ይጀምራል ብዙ ተሽከርካሪዎችንም እንዳይሉ ምታርክ ይችላል እኮ ያን ስፒድ ብሬከር መሻገር የማይችሉ ሞተራቸው ለከም ያለ ተሽከርካሪዎችም እኮ ይኖራሉ ዳገትን በግድ የሚወጣ ተሽከርካሪ እኮ ይኖራል ጨራ ስፒድ ብሬከር እንዲታረግበት አለ ዳገት ላይ ምን ማለት ነው ውጤታማነቱ ነው ይሄ ነው እኮ ዝም ብለው በማያታ ምን ለማምጣት በእውር ድንብር የሚሰራ ነገር ነው እሱ አይነት እንደው እነት ለመናገር سنሰራ የበየቀንነት ይሁን አንዳንዴ ለክፋት ለተንኮል አይነት በየሥራችን ውስጥ ሁሉ መልካምነትን እየከተተን ካልሰራን በስተቀር ምን አገባኝ እኔ ቀስ ብሎ ቢሰበር ምን አገባኝ ቢሰበር ምን አገባኝ ስሜት ያላችሁ ካላችሁ ሰራተኞች በተለይ ሰራተኞች ይሄ በአስተዳደሩ የመስሪያ ቤቱ ምናምን አይደለም የሚሰሩ ሰዎች ሰራተኞች ታች ያሉ ሰዎች ይሄ እንደዛ አይነት ስሜት ያላችሁ ከሆነ እንደው ተገቢ አይደለም ሆነ ለምናገር አንድ አንድ ቦታ ለመታረም አለበት እንግዲህ ወደ አስኮ ፓስተር የሚሄደው መሃሉ መንገድ ለአውቶቡስ ብቻ ሆኗል ነገር ግን የተተከለው ملكت ان منገዱ አይገናኝምና ቢታሰብበት ነው የሚለው መሐመድ ነይ ከወንጌል ብሏል ጥሩ ነው ያ መንገድ አንድ አቅጣጫ ነበር የነበረው አንድ አቅጣጫ ተዋጣት ከወንጌል ወደ ፓስተር ሚስደው መንገድ እንዲጠቀሙ ከሰዓት ከሰዓት ደግሞ ማታ ላይ ከፓስተር ወደ ወንጌል የሚሄደው መንገድ ነበር አንዱ መንገድ ዝጎ ነው እንደሱ ነበር ተራ በተራ የሚያስኬደው ነገር ግን አሁን ለአውቶቡስ ብቻ ብሎ ማከሉ ለሌሎች ተሽከርካሪዎች በቀኝ በኩል እንደሄዱ ማድረጉ ጥሩ ነው ግን ያውሱም ራሱ ፕሮብለም አለው ምክንያቱም ሊሳፈሩ ወደ ማከል ሲመጡ አሽሙ ራሱን አይጠብቅም ለዛ ደግሞ እንግዲህ የተወሰነ ጥንቃቄ ማድረጉ በጣም ተገቢ ነው የሚሆነው እኔ የትራፊክ ማኔጅመንት ሰራተኞች እዚ ላይ ነው ብዙ መስራት ያለባቸው ሲሻገሩ ሰዎች ራሳቸው እንዲጠብቁ በነገራችን ላይ የአዲስ አበባ መንገድ ትራንስፖርት ቢሮ ሰሞኑን በጣም ትልቅ ካምፔን እያደረገ ነበረ በአገር አቀፍም ደረጃ ነው ይሄ በትራንስፖርትና ሎጂስቲክ ሚኒስቴርም በታገዘ ማለት ነው ፍጥነት ገዳይ ነው የሚል ነበረ ይሄ ካምፔኑ ፍጥነት ገዳይ ነው በአግባቡ ከሆነ ይጠቅማል ከአግባቡ ውጪ ከሆነ ግን ገዳይ እንደሆነ ይታወቃል ስለዚህ ጥንቃቄ እናደርግ የሚል የመንገድ ትራንስፖርት ቢሮ መልእክት ነው እና ያያ የመልእክት አስተላልፈልን ብሏል እኛም ያው የኛ ጉዳይ ስለሆነ ያስተላልፈን ነው 0911373 ያለም ይሄን ስልክ ላይ እንዴት ናችሁ እንዳስቁ የስምሪት ቁጥጥር ሰራተኞች በሙስና ጭምልቅ ብለው ሹፌሩን አማረው ሄደስታ መልእክት ርምጃው ምን መሰላችሁ ቦታ ነው የሚቀይሯቸው ኮልፌ ከነበሩ ቦሌ እካ ከነበረ ጉለሌ ይሄ ነው ሙዱ እና በቅድምም ወደዚህ ስቱዲዮ ከመግባታችን በፊት እንደዚሁ ከጦራ ኃይሎች አካባቢ የታክሲ አሽከርካሪዎች ደውለው ነበርና የልደታ ይመስለኛል ትራንዛ ያለ የመንገድ ትራንስፖርት ቅርንጫፍ ሰራተኞች ናቸው ነው ያሉት ተርሚናል ውስጥ እኛ ልንጭን ቆመን አይናንታት ጭኑን ብለው አባረው ሰውን ፐብሊክ ሰርቪስ ውስጥ እንዲገባ ያስገድዱታል ሰው ደግሞ በዛም ሄድ ስለማይፈልግ በላጋ መቶ መቶ ብር እየከፈለ ነው የሚሄደው ብዙ ሰው ለምን የሚል ነገር ነው እንግዲህ ምናልባት ገቢው ለመንግስት ይግባ ከሆነ አይ ሌላ ጉዳይ ነው ገቢውን ታሳቢ አድርገው ከሆነ ሲነሳ የፐብሊክ ሰርቪስ ሆነ ለምን ነገር
ترانسپورت اگر گل ولی مستعد فلگوس نورو تاریل لب چگونه هنوم یه ترانسپورت رو تراتون لمکرف آسیب دگاف سه چی بلو یا اگر آکافون اتوبیس ورک کتما است یاس کبایی میسرای کتما است لادر از یاد اگر باید لون پبلیک سریس لاموی مت تکامو علافی نتار لب کمیکو کمیک تکامو تو هنوم لکن تو آس سراس کبایی سرعتیم کذا بولا اگر گلی ساتال گن ای بزینای کالت سفر کبیچه یه لبچه میل ماسک دید کاله نور ماسک ای تکرار بیچه سه اونو نور نو ای نور ای لذیب داره بیچه داده کم لیلای تکم مال تمام ای چال من دیگه سیجمر یه گلون سیلتر نم ابرتادات میاد لب اندام تاکسی چنون دیشب رو کم ابرتادات میاد لب باچو اندام یه سلف نورو تسافاری نورو پبلیک سریس میم منگیست اشکر کاری اوچین نه یه گل تشکر کاری وش دم و یه نگی تشکر کاری وش کامو کدومیا ماست اثر لپت لگلو میخوای از میگلو اندیس ریکاره دو این سوال دلم جاشو سو تسافاری اون نو مرچ آن بسات او یه دم وی فلگوتون مرچ آن گودن نسان نه تا گوی جم مرچ آن گودن سفر یه مسافر وی فلگوبت نگار لاینو اندزی تا گدوم میسافر تسافاری اون نه مسافر لکو یه هتل میگه باونزا و نان تزی مبلاتی لب بناک ولی بلند مالات نه دستون کن این علاقه من گری آن کونه سلام یه وانا کونه تیکلار لام زور زورو سلام آشی ناسی کدامی ناهود بورداده در رایتو میشد او نگاریش اونت لبرت سو تاسب کونه چهار رساوسه هیرو لمن نشون کرد نهی مثلا سرودن کوشاشوش تتوی دارلو آن دی بیبالو یه اونت نه کتامان یا کوشاشه لام نگارسونو شد آلو زمحل آونه جمو آن دگار لش گرسونو آندو از اگه شد آلو آر بجام رو کدامین اهودن کذا وارد کوششانو زد اولویه دارلو کتامو بدام تکلار لام دو به اونت یه راست چین اگر نه دیلاغری لنه من دیلاغر اچین دم و راست چین کالار اگم منو اگر حیاط تو زیف توی سلامت چیزا که از کوهد وینگیتی میاس درمانگر بهت آمده زگار تو رژیم ساعت کمانال لن من ملکه تو کفر حیی پال لن گیچت کلم آمارات منگر بن تک چگرال لوی کاله زورن نملاس وی زیروز تین یاس راسوست زیروز اسامان راسوست یه لب میرسه خلی نو ونگیت نو از کوونگیت ها از کوونگیت به آمده زگار تو لیه تبله نه آه لیه تبله که تمام نزد کل فکرانیم و نگوللیم ملکه تاچو الان یا انگلیزی ملکه تاچو یه ترافیک پلیس چو با کاچو کای ولایه رونا چگروچن کرافولر نه سلام دیت هد در آچو به نان تا پروگرام بزود هم ریاللو هم سگینالو به درورت تیم انجام فکر لیموزین من داد چالن بدم بنا لیموزین اتومبیل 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 نه لیموزین آبادی امکان به درو خورت تیم باهونم اتومبیل چالن چالن نه باهونم اتومبیل من داد چالن که زاوش هگر گید یه تیم انجام فکر یه تیم آن تشکر کاری میاسن دمیلو نام زرزر لیلو چی کاشکر کاری تشکر کاری گری تی از عمر رجای چن بامورو بدناسن ethioautosafety.com لای گفت اچیود زد ناسم منزیر و سوابط لایم اوکی بلات چو بتلکو بیت سبتون الله چون دهنت مرد جاو چن بسلکاتچو بسلکاتچو بیتی یوم ساعت مایت تشل الله چو بات آمسه فی مرد جاوش ناتچو لوت بنگرات چله عدی سه با بولی بولبولات کمت آند تگلو آشواهی ترف فبت نه باوری تبل توی تگینیا و یسینو تراک شوفیر من نوزم مالاتچو کماندر نمرت میلکم. کماندر در جفتانه نی. کماندر در جن. مرا جاو درسونه. دزرونی تا چو بعدم به ماجن سلام لب میبرد ولی لامیده امیت نگران نگر نه. نگارو بهت آمسکت آج نم. بهت آمسکت آج نه. یه توالم نگر. مکی نور لمس رک نو. آشکار کاریم کرلو. آشان یه نبرانی چانو تن آشوا. یه گذرت آشکار کاری لای دفتر بود که زمان کی نونی تو هیلو و در آشوا می داریم ولی گناه مسیر زورت لی سمت چالو آه مسیر زورت لی تنها گناه نگانو نه شوفیر رو افتار گن که گذی و حالا انجدی اسکرینو اون تنسیلو آورین دگانا برتر باج آمانوی تا گنجی میل مرا جانی در سانگن دزدرونی تاو من در درسه ونجلی یو چیس من در درسه سوناگر بدم ماتراه سلام لبین نو نگر من نشا آن سیتام بدم لناورا بته چانو گن اندزاینات آورین نت بسولای نیم تا من میگرمونه من اهل من یهونن نو یه میلونه گرونه من یهونن نو آلگ باج میگرام میگوانه گرنو تنش اساس سابی نگرنو سلام تو سیفتوی چه آهم بازی ساعت که اون گید از کودرس در سال منگر تو زکتوال مکنی تو دگمو لاو تو بیست بولو آن دو منگر به مزگاتو آهن گن واسوچم لیلوچم مکینا منکساکس آلچالوم بهت آم زگ که مهونوی تنسا
ይሄ የወንጌት ጉዳይ አሁንም እየተደጋገመ ነው። የአዲስ አበባ ፖሊስ መረጃው ምናልባት እኛ አሁን እንደውልላቸዋለን ማስተዋቀ በሚሄድበት ጊዜ ለአካባቢ ላሉ ትራፊክ ፖሊሶች መረጃው እንዲደርሷቸውና እንዲያሳልጡ ያደርግ። አንዳንድ ነገር ሲሞከር የመጀመሪያው ቀን ቻሌንጅ ይሆናል፣ ችግር ይሆናል። እንግዲህ የመጀመሪያው ቀን ይሆናል መሰለኝ ዛሬ አውቶቡሱን በዛ መንገድ የማስከዱ ነገር ኦሆ ይሄ ባዲሱ በማከለኛው ላይ ስለዚህ በዛ ምክንያት ሊሆን ይችላል ግን ሊሆን አይችልም። አ በመሃል ነው የሚሄደው እሱ ምንም በደርና ደረጃ ላይ ሊሆን ይችላል። አስቸጋሪ አላቀም ያሳየኩ ካሉ መስተር እሺ እና ያለን ምን እንደሆነ እንደውልና እናረጋግጣለን። አውቶ ሲፍትን እየደመጣችሁ ነው ተወዳጅ ብስራት ኤፍኤም 101.1 ላይ ምስራቅ ማክቶቹን ታስደምጣና እንመለስ። እንጥመጣችሁ ነው ተወዳጅ ብስራት ኤፍኤም 101.1 ላይ አውቶ ሲፍቲ ፕሮግራም ያመለጣችሁ በ ethioautosafety.com ድረገጻችን ግብታችሁ ማይትላል ትችላላችሁ። 9807 ላይ ኦኬ ብላችሁ በመላክ ቤተሰቦናችሁ ፕሮግራሞችን መስማት ከአሽከርካሪ ተሽከርካሪ ጋር የተያዙት ነው ማለት መረጃዎችን እንደልብ ማግኘት ትችላላችሁ። ቀደም ሲል ያነሳነው ባለፈው አርብ ዕለትም ያነሳነው የዚህ የታክስ ጉዳይም ከተሽከርካሪ ጋር የተገናኘ ከአይል አሽከርካሪ ወጪ ወይም ደሞዝ የሚከፈልን ታክስን በተመለከተ ከቀረጥ ነጻ የሚገቡ ተሽከርካሪዎችን በተመለከተ እንዲሁም ደግሞ የግብር ምጣኔን በተመለከተም እንደዚሁ እዚሁ ድረገጽ ውስጥ በመግባት በ9807 ኦኬ ብላችሁ መላክም መረጃዎችን እንደለባችሁ ማግኘት ይችላላችሁ። አሹ ሰላም አደራችሁ። አንድ ጥቆማ ልስጥ ነው ልሰጥ ነው። እሱም ሰሚት ፔፕሲ ፊለፊት ብዙ ጊዜ አደጋ ይደርሳል መብራት ቢደረግበት ሰሚታ ፔፕሲ ፊለፊት ብዙ ጊዜ አደጋ የሚደርስበት ነው መብራት ቢደረግበት ነው። እንግዲህ መብራት ቢደረግበት ጥሩ ነው የትራፊክ አደጋን እንዲከላከል። አዎ ጥቆማው ለትራፊክ ማኔጅመንት ይድረስ። ሰላም ኢንስፔክተር አሴናሺ በመጀመሪያ ለመላው የአርጀንቲና ደገፊያዎች እንኳን ደስ አለን። ለጠቁማቸው ያሰብኩት ዋናውና አብዛኞቹን አሽከርካሪዎች ያስመረሩ ስላሉት አዲስ አበባ ትራፊክና ደንብ ቁጥጥር ባለሙያዎች ባላንጸባራቂዎቹ ሁሉንም ማለት አይደለም እባካችሁ መልእክት አስተላልፉልኝ። ትንሽ ነገር እንኳን አስተምረው የማያልፉ ናቸው። እውነት በህጋዊ ዩኒፎርም ዘረፋ ነው ያዙት። በዝርዝር ጉዳዩን ባወራችሁ ደስ ይለኛል። እኛም ደስ ይለን ነበር። ሮብ ደውለ በዝርዝር አውራን ይቻላል። በነገራችን ላይ ያው ሁሉንም አይደለም ማለት ደግሞ ጥሩ ነው። ምክንያቱም ያው ሁሉንም ላይሆን ስለሚችል ሁሉንም የሚመለከት አይደለም። አዎ ኃይሌ እናመሰግናለን። ሰሚ ካለ ነግሮልናል በ0939 0941 እያለ የሚል ስልክ ላይ የተላከ ቴክስት ነው። ቆይ ግን ህግ እየጣሱ ቀኑን ሙሉ የሚሰሩ የታክሲ ሹፌሮች እያሉ ሜትር ታክሲዎችና ከባድ መኪኖች ላይ ለምን ህጉ ካረረ የሚል ደግሞ በ0913 3407 እንግለብቻ መቼ። በነገራችን ላይ የእንትን አይመለከትም ነው የህዝብ ትራንስፖርት አገልግሎት በሚሰጡ ተሽከርካሪዎች ውስጥ አይታቀፉም ነው። የዚህ ትራንስፖርት አገልግሎት አይደለም የኪራይ ናቸው እንጂ የህዝብ ትራንስፖርት አገልግሎት እየሰጡ አይደለም እየተከራዩ ነው በሚል እሳቤ በዛ ታሪፍ ነው በሚል እሳቤ ነው። እንደምን አደራችሁ አንዴ ምለው ግን ሌላለ አይ እንደው ከዚህ ጋር ተያይዞ አንድ ወቅት አዲስ አበባ ትራንስፖርት ቢሮም ጥብቅ አርጉ ይዞት የነበረው ነገር ነበር። የሜትር ታክሲዎችን ቀለም ቀብተው ኮድ 1 አድርገው ወደ የታክሲ ስራ በስን ስራት እንዲሰሩ ያው የሜትር ታክሲው ነው የሚሰሩት እኮ ግን ቀለም እንዲቀይሩና የታርጋ እንዲቀይሩ ነው የተፈለገው የነበረው። እሱም ቢያደርጉ እኮ እንዳማራጭ እሱም ማድረግ ቢችሉና እሱም ቢያደርጉ በቁርጥ ግብር ነው የሚከፍሉት። እንደሱ ነው ማለት ነው። አዎ በቃ የህዝብ ትራንስፖርት ነው የሚሰጡት። የህዝብ ትራንስፖርት የሚሰጡት። ስለዚህ ይሄም እንዳማራጭ ማየት የሚያስፈልጋል። ማማከር የሚመካከሩት አዎ እንዳማራጭ እንትን ብላችሁ ቢመካከሩ ናቸው የሚፈልጉት ነው። ኮድ አንድ አርጎ ቀለም የታክሲ ቀለም አስቀብቶ መስራት የሚፈልግ ተሽከርካሪ አሽከርካሪ ምን ያሉ ነው? ስንቶቹ ሳይሆን አሁን ቪቶቹ በሙሉ ቀለም ቀብቶ ታክሲ ስራ አገልግሎት ሊሰጡ ይችላሉ ነው አስቸጋሪ ነው። ምንም እኮ ምን ቀለም ምን ይከብዳቸዋል? ጥላቸዋል ቀለም። ስራውን እኮ እየሰሩት ነው
የቀለም ጉዳይ ነው እኮ የሚሆነው እንጂ ስራውን የታርጋና የቀለም ጉዳይ ነው የሚሆነው እንጂ ስራውን እየሰሩት ነው። ስለዚህ እሱንም አማራጭ ማየት መልካም ነው። ምናልባት ማህበርም ካለ ምንም ካለ በማህበርም በኩል ምንም ተነጋግሮ ለምን እንደዚህ ከመሆን ኮዳችን ታርጋችንን ቀይረን ቀለማችንን ቀይረን ቆዳችንን ቀይረን ለማለት ነው ለምን መደበኛውን ቁርጥ ግብር አንከፍልም ወደሚልም ሐሳብ መሄዱ መልካም ነው የሚሆነው። እንደምን አደራችሁ? እንደው ሾፌር ምድር የሚልበት መስመር ሆኖ ይቅር ቡራዩ ከተማ ትራፊክ ሳንሱሲ አለፍ ብሎ 00 የሆነ መኪና እንኳን ወይ ክስ ወይም ደግሞ ሞገንዘብ ግድ ነው አለም ማስፈራሪያው ክሱ ብዙ ነው የሚል ነው። ስለማናነብ ስለዚህ ወደ ሙስና መግባቱ ግድ ነው። እሱ 100 ብር ነው ብሎ ስትል 1000 ብር ነው። ኤፍሬም ባሪያው ነኝ። ይሄን ሐሳብ ሮብለት ተናግሬ ነበር። በቅርቡ አደጋ እንደሚደርስ ተናግሬ ነበር። ኤፍሬም ባሪያው ነኝ ብሎ ኤፍሬም ነው የልጅ ተሳታፊ። ይሄ አመስመር ሁሌ ሰው እየተመረረበት ነው። ባካችሁ የትራፊክ ፖሊሶቻችን እዛ መስመር ላይ ያላችሁ ስሰሩ በትክክለኛው በሐቅ ነገር ስሩ። አንድ ነገር ሲደጋግም እውነታ ነገር ይኖራል። ስማ ዝም ብሎ ጭስ ከሌለ እኮ ሲደጋግም እውነታ ነገር ለምንድን ነው ምክንያቱ ብሎ ማሰብ ይፈልጋል። የራስን ክብር መጠበቅ ነው አንድ ነገር ነው። ኃይልዬ የልቤን ነገረልኝ። ይሄው እኔ መኪናዬን ሰባብሬ ሳበቃ አስጭኜ አዲስ አበባ መጣሁ የሚል ቴክስት ደግሞ በ0936777777 እያለ መሄድ ስልክ ላይ መጥቶልናል። ሰላም አደራችሁ። እሺ፣ አረ የሞተር ነገር ለማና ቤት እንበል ባካችሁ፣ ድምጽ ሁኑን፣ ችግር ላይ ነን። 09 የዘላለም ሙላቱ ድምጽ እየገባ ነው። የዘላለም ሙላቱ ድምጽ ወደኛ ጋር እየገባ ነው። 09 09 32 29 እያለ የሚል ስልክ ላይ ነው። የሞተር ጉዳይ ምንድን ነው? ዝም ተባለ። በእርግጥ በቅርቡ ይጀምራሉ። በአዲስ መልክ ተደራጅተው በአዲስ መልክ ሁሉን ነገር አሟልተው ማህበሩ ኃላፊነትን ወስዶ በጣም ይሄ ብዙ የሆነው ማህበር ሰብሰብ ብሎ በ2023 በቅርቡ ስራ እንጀምራለን የሚል ደም ልጆቹንም እዛው ትራንስፖርት አግኝተናቸው ነበር። ደግሞ መረሰ ስብሰባቸው ላይ ግንዛቤ ማስጨበጫው ላይም ቂርቆስ ክፍለ ከተማ ሄጄ መልእክትም አስተላልፈን ነበር። እንግዲህ መጨረሻው ላይ ምን እንደደረሰ ለምን እንደዘገየ እናቅም። አንዳንድ ነገር እንደ ራስ ማየት ያስፈልጋል። የስራ ኃላፊዎች ስራ ይበዛባቸው ይሆናል፣ ግን ኃላፊነትን ለሆነ የስራ ክፍል ሰጥቶ ቶሎ ነገሮችን አቀላጥፎ ተከታትሎ ነገሮች እንዲያልቁ ማድረግ እንጂ አንድን ነገር ሁሉም የስራ ኃላፊ እኮ ተከታትሎ መጨረስ አይችልም። እና ምናልባት ችግሩን እንደ ራስ መውሰዱ ተገቢ ነው የሚሆነው። ሰላም አሹና ኢንስፔክተር፣ በደረቅ አንድ መንጃ ፈቃድ የሜትር ታክሲ ማሽከርከር አትችልም ተብዬ 22 ትራፊክ ጽህፈት ቤት 1000 ብር ተከሰስኩኝ። አረ መላ በሉኝ። አረ በፍጹም አይሆንም። ደረቅ አንድ ኖሮ ሜትር ታክሲ አሽከርክሮ ሜትር ታክሲው ኮድ 1 ከሆነ ልክ ነው። የታክሲ መንጃ ፈቃድ ኮድ 1 ካልሆነ ግን በነገራችን ላይ የትኛው መንጃ ፈቃድ የትኛውን ያስነዳል የሚለውን ለማወቅ 9807 ላይ ኪ ብላችሁ ላኩ፣ ወይንም autosafety.com ላይ ኢትዮአውቶሴፍቲ.com ድረገጻችን ውስጥ ግቡና መረጃዎችን እንደልባችሁ ማግኘት ይችላላችሁ። በስልካችሁ የትም ቦታ ሆናችሁ እንዴት መረጃዎችን በቀላሉ